ከየት ነው የመጣሽው? ከሰንዳፋ። አቤት? ከሰንዳፋ። ከሰንዳፋ? አንተስ ወንድሜ? አንድ ላይ ሰው አይተናት ከሰንዳፋ ነው መጣው። እግሬ መሄድ አይችልም። እግሬ መሄድ አይችልም? እሺ። ሌላ ስኳር 5 አመት እያሰቃየኝ ነው። ለስንት ጊዜ እንደዚህ ሆንክ? አንድ አመት ይሆናል እግሬ። እግሬ አንድ አመት ይሆናል። ኢየሱስ የተባረከው። እና መሄድ አትችልም? መሄድ አልችልም። ስኳር ደግሞ 5 አመት ነው። መርፌ እየተወጋው ዛሬ ግን የእግዚአብሔር ቤት ተዳለው እየጧት አልተወጋብቱ አልተወጋም። አዎ እዚህ ውስጥ አለ እንዳለ መድኃኒትና መርፌ ነው። እዛው እንደተቀመጠ ከነወንበሩ ብድግ አድርጉት። ይዛችሁት እዛ ጋር ሄዱ። ሚያምን ከሆነ ፎሱን ይቀበላል። ወደ ቆም ቆሱ ጋር አሱ ጋር አስቀምጡት። ጂሰስ እቱ ነያ ተገቡ ቁሚ። አባት ሆይ በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። ይሄንን ሽባ ይሄንን እግሩ የሰለለውን ይሄንን የታመመውን ስለፈወስከው ተባረክ። ተነስቁም። ና ተራመድ። ለጌታ ለይ ሁሉ ሰጥቷል በኢየሱስ ስም። ባባባዲያ ወይ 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 በንጉስ ፈረስ ላይ ተቀምጦ በንጉስ እድፋሙ ልብሱ ተለውጦ መለከት ይነፋ ይታወጅ አዋጅ መስቀል ላይ ሟች ነበር ተገልጦ እንጄ በፊቱ መጠቅ እየጀመርክ በቂ ከሆነ ኪዳን አለ ትነካውና የተባለልኝ እትነካውና የተባለልኝ እትነካውና የተባለልኝ ከአመላ የተነሳ ታሪክ አለው እንደኔ ምስጋና የሚካለ የቆምልኝ ከጎኔ ስሜን ክብሬን ብጥልለት ክብሬን ስሜን ብጥልለት እብዳት በሎኜ ከጠላቴ ጽኑ ስር እልልታ ለጌታ የሱ ለታ አለብኝ የሱ ለታ ለሶለታ አለብኝ ለሶለታ ለሶለታ አለብኝ ተሸክሞኛል በንስር ክንፌ እንደ እናትም አባትም ሆነልኝ ሆነልኝ ጌታ ኢየሱስ የእንደገና አባት እንደገና በእጁ መዳፍ ቀረ ወደ ላይ ጮት ይቀላቀልና ጌታዬ ጌታዬ ኢየሱስ ጌታዬ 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 ባለውለታዬ እየ ሽብሸባ ያለው ጌታ ዝቅ እስቲ ዝቅ አንተ አይደለህም ወይ ረዳቴ በጭንቅ ዘመን እረፍቴ በማያምር ቀን ውበት ድምቀቴ የደስታዬ ጩኸቴ የለኝም ሌላ ሸመለ ይሄ ነው ብዬ እንኳን የማነሳው ከሰው የደስታዬ ቀኑ ባለቤት እልልታ ለኢየሱስ ተመስገን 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 እልልታ ጮት ከሙዚቃው ጋር ኢየሱስ አንድ ሰው ጮሆ ሃሌሉያ ይበል። ድገሙ እንደገና ድገሙ እንደገና ያላችሁ ወንድሜ ራሱን አቅም እጆቹን ዘርግቶ እያለቀሰ ጌታን እያከበረ ነው። ኢየሱስ ይባረክ። እቴ ለዚጋ ምንድነው የተሰማሽ? ደስታ። ይሄ ሰው ከየት ሀገር ነው ይዘሽው የመጣሽው? ከሰንዳፋ። ተሸክመሽ መሄድ አይችልም። ከየት ሀገር? ከሰንዳፋ። ከሰንዳፋ ከሰንዳፋ መሄድ ይከብደዋል። ለረጅም አመት ቅድም እንደነገርሽኝ 5 አመት ስኳር ነው። ወራ ማጋዲያ ባስ ጧትና ማታ ክበተውስ ክበተውስ ይሄ መሳረው ነው ያው መመርመሪያ ነው ደሙን ቼክ የሚያደርገው። እሺ እና ይሄ ኢናሉ ብራሲ ተኖ ማክራባዲያማ ይሄ መድኃኒቱ ነው።
ኢንጀክሽን ነው የደሙን ተማርፈ ነው በራሴ ጣቅት አረጋል ጣቃርገ ደሙን ለካ ደም ተሰጣለ ራሱ ዘው ዶክተር አረገ በራስ ላይ በዚህ ደሞ በዚህ መርፈ ጧትና ማታ ራስን ይወጋው ዛሬ ግን የእግዚአብሔር ቤት ስለሚሄድ ወግቻ አለድም እዛ ጥያ ይገባለው ብዬ አልወጋውትም ራስ ለጌታ ለኢየሱስ ክርስቶስ ክብር ስጡ ልናገር ወይ ልናገር ወይ ኦ ስማኝ ከዛሬ ጀምሮ ተፈውሰሃል ኢየሱስ ኢየሱስ ወልድ ዛለ ጌታ ጭብጨባ ለኢየሱስ ኦ አንድ ሰው ጮሆ ያድናል ይበል መታመናችን ኢየሱስ ነው ጌታ ስሙ ይባረክ ጂሰስ ክራይስት ኦፍ ናዝሬት ወንድሜ ተነስ እግዚአብሔርን አመስግን አቤታ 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 አንተ ስማኝ ማነው ስም ጌቱ ከዚህ በኋላ ጋቢ ለብሳ አይደል ሱሬ ወርታይ ታር ጫማን አርገ ጅንክ ሲያፈተ ወደ አሜን ሰንዳፋ ወደ ሰንዳፋ ለጌታ ለኢየሱስ ክብር ይሁን አሜን ምን ሰው አሜን ይበል ጌታ ይባረክ እን ቃ ሰብስቡልኝ አንድ ጊዜ የሆነ ነገር ላረግ ነው የሆነ ነገር አቤት ኢየሱስ ኢየሱስ ጌታ ኢየሱስ ጌታ ኢየሱስ እግዚአብሔር ሰው እህታችን ያለቻለችው ጠዋት ከመጣን ጀምሮ አለች እኔ ማይቻለሁ እግሩን ላይ ያስቀመጠው አለች ምክንያቱም ዝቅ ሲያረገው እግሩ ሲወርድ ያቃጠለዋል ይለበልበዋል ህመም ኃይለኛ ነበረው ለራሴ ገረመኛ አለች አሁን እንኳን ሊቆም እግሩን ወደታች ማረግ አይደለም በፍጹም ያሸች ለሊት ምንም አልተኛውም እንቅልፍ የተባለ ሙሉ ለሊት አልተኛውም እየነደደ ያቃጠለኝ ጠላት ይደድ እዚህ ፍለቤት ከተራመደ ጠዋት ጀምሮ ማን እሷ ያሸች የኔ ንግሬ እዚ ከተቀመጥ ሙስካውን ማለት ነው ያላቀስኩ ነበር ስካው ና እጆቻችሁን አንሱ ይሄን ኢየሱስ ምላደርግ ማልበለው ምን ልስተው ክብር እንዳልለው ከብሯል ንግስ እንዳልለው ነክሷል ልስተህ እንዳልለው ሁሉም ነገር አለ ምድርና ሞላዋ ያዘ ጌታ ነው ክብር ለጌታ ይሁን እግዚአብሔርን አመስግን አሜን ሂዱ አረፍ በሉ እዛች ጋ ጠብቁ ጌታን አመስግኑ እየዘነጥክ ሰንዳፋ በጌታ በኢየሱስ ክርስቶስ ስም ምድራችሁ ተባርካለች ብዙዎቻችሁ ትፈወሳላችሁ ጋብዛችኋለሁ ነው ጌታ ይባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ ያድርጉ የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ።